ለሁለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የለቱን ዋና ዋና ዜናዎች ጠቁም እናደርጋችሁ በዛሬ ሁለት የጠቅላይ ሚኒስትር ዶክተር አብይ አህመድ የግንባር ውሎ በሚል የተለቀቀው የፎቶና የቪዲዮ ምስል ጉዳይ እያነጋገረ ነው መረጃውንም ይዘነዋል የሱዳን ጄኔራል ሰሞኑን የወጋችን ኢትዮጵያ ብቻ ሳትሆን የኤርትራ ጦር ጭምር ነው ብሏል ሰፋ አድርገን መረጃውን ይዘነዋል ይህን አስገራሚ ጉዳይ የተሰሙታላችሁ በኢትዮጵያ የተጀመረው ኖሞር ሃሽታግ የማኅበራዊ ሚዲያ ዘመቻ በርካታ አፍሪካውያንና ጥቁር ህዝቦችን በስፋት ማነቃቃት ጀምሯል ከዚሁ ጋር በተያያዘ ግርምትን የሚፈጥሩ መረጃዎች ከኢትዮጵያ እስከ ኤርትራ ብሎም ከሱዳን እስከ ማሊ ና ኒጀር እየወጡ ነው በዚህ ዙሪያም ትዊተር የማኅበራዊ ትስስር ገጽ እርምጃዎችን መውሰድ ጀምሯል መረጃውን እናደርሳችኋለን ድምፃዊ ቴዲ አፍሮ በቅርቡ የለቀቀው ኢትዮጵያን የሚመለከተው ነጠላ ዜማ ሪከርድ ሰብሯል ሙሉ መረጃውን እናደርሳችኋለን መሃል ሀገር የገባው የህዋት ጦር መውጫ አጥቷል ለዚህ አበቁት በርካታ ስተቶች አሉ ተብለዋል ሰፋ አድርገን ይዘነዋል እነዚህ ነሬ ዜናዎችንም አካተን ይዘናል ቆይታችሁ ከእኛ ጋር ይሆን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ የህዋትን ጦር አሰልጥኖ ወደ ኢትዮጵያ ለማስገባት ሞክሮ ሙሉ የህዋት ጦር የተደመሰሰበት የሱዳን መፈንቅለ መንግስት አድራጊው ሌተናል ጀነራል አብዱል ፈታ አልቡርሃን በዛሬ ሌት በሰጠው ማብራሪያ ጥቃቱን ያደረሰብን የኢትዮጵያ ጦር ብቻ ሳይሆን የኤርትራ ጦር ጭምር ነው ሲል ተናግሯል ግጭቱ ተከስቶበታል ወደ ተባለው ከዚህ ቀደም ሱዳን በጉልበት ወደ ያዘችው አልፋሽ ጋር ግዛት ያመራው ይህ ጀነራል መንግሥት በኋላ በአሁኑ ሰዓት እየደረሰበት ያለው ተቃውሞ ለመሸፋፈን ከኢትዮጵያና ኤርትራ ጋር የፖለቲካ የፖለቲካና ሚሊተሪ ፍጭት ውስጥ መግባቱን የመረጠ ሆኖ ታይቷል በዚሁ ከኢትዮጵያ በጉልበት በነጠቀው የአልፋ ግዛት ከፍተኛ ጦር ያከማቸ ሲሆን ከሰሞኑ ግጭት የተቀሰቀሰው የህዋ ሰርጎ ገባይል በሱዳን በኩል ወደ ኢትዮጵያ ለመግባት ባደረገው ሙከራ የኢትዮጵያ መከላከያ ሰራዊት በወሰደው እርምጃ መሆኑን የኢትዮጵያ መንግስት አመላክቷል በዛሬ ሁለትም ይኸው ጀነራል በቦታው ተገኝቶ ጦሩን አይዟችሁ ሲል ታይቷል በዚህ ግጭት ውስጥ የኤርትራ ሰራዊት ተሳትፏል የሚለው ጉዳይ በተመለከተ ትራም ሆነ የኢትዮጵያ መንግስት ሰጡት ማረጋገጫም ሆነ ማስተባቢያም የለም ለወራት በተከታታይ ማጥቃት ውስጥ የነበረው የዋጥ ጦር በአሁኑ ሰዓት የኢትዮጵያ ጦር ወደ ማጥቃት ሲገባ በሁሉም ግንባሮች መቋቋም ተስኖ እየተፍረከረ መሆኑ ታውቋል የኢትዮጵያ ጦር በአንድ ጊዜ በርካታ ግንባር ማጥቃትን መክፈቱ በሎም ዋጥ ባለፉት ወራት ባደረጋቸው እረፍት ያጡ ማጥቃቶች እንዲዳከም ያደረገው መሆኑ ታውቋል በተለይም ሚሊየን ቆጣጥራሎ በሚል ጽኑ ፍላጎት ለሁለት ሳምንታት ያህል ያካሄደው ከባድ መስዋዕትነት ያስከፈለው ዋጋ የዋጥን ጦር ክፉኛ እንዲዳከም አድርጎታል በተጨማሪ አዲስ አበባን እቆጣጠራለሁ በሚል በውስናይልና በከፍተኛ ሩጫ ወደ መሃል ሸዋ ዘርቆ መግባቱም የኢትዮጵያ መንግስት ሙሉ ዝግጅቱን አጠናቆ ወደ ማጥቃት ሲገባ መሃል ሀገር የገባው የህዋት ጦር መውጫ ቀዳዳ አድርጎታል ከዚህ በተጨማሪ በመንግስት ማጥቃት የህዋት ከፍተኛ ዋጊ የጦር መኮንኖች የልዩ ኦፕሬሽን ግድያ ሰለባ መሆናቸው የህዋትን ፈተና የበዛበት አድርጎታል ህዋት ጦርነቱ አብቅቷል በሚል በከፍተኛ የድል መዝናናት ውስጥ መግባቱም ሌላኛው ለውድ ቀቱ ምክንያት ሆኖበታል ተብሏል በአሁኑ ሰዓት የኢትዮጵያ ጦር በከፍተኛ ፋታ የማይሰጥ ማጥቃት ውስጥ መግባቱን ተከትሎ ለወራት በፉከራ ላይ የነበሩት የእዋት ሚዲያዎች በዝምታ ተውጠዋል የጠቅላይ ሚኒስትር ዶክተር አብይ አህመድ የግንባር ውሎ ሌላኛው ገጽታ በሚል በሰበር ዜና የተለቀቀው የጠቅላይ ሚኒስትሩ የግንባር ውሎ በርካቶችን አነጋግሯል በዚህ ዙሪያ ማህበራዊ ሚዲያው በተለያዩ አስተያየቶች በሰፊ የተወያየበት ሲሆን አንዳንዶች የጠቅላይ ሚኒስትሩ በግንባር መታየት ለመጀመሪያ ጊዜ በሆነበት ወቅትም ዜና ነበር ከዚያ በኋላ ግን እንዲሁ መታየቱ በምን አግባብ ነው ሰበር ዜናነቱ ሲሉ ጠይቀዋል ሌሎች ደግሞ ጠቅላይው በግንባር ሲገኙ የሀገር መሪ እንደመሆናቸው የእርሳቸው የዕለት ለ በሙሉ ደህንነት መታየት በራሱ ዜና ነው ሲሉም ታይተዋል ጠቅላይ በአንድ የግንባር ፎቶቸው ላይ የህዋዕት ታጣቂዎችና የጦር አመራሮች የሚያደርጉትን ሽርጥ አድርገው የታዩ ሲሆን የህወዕት ደጋፊዎችና የህወዕት ማኅበራዊ ሚዲያ ተሳታፊዎችም አብይ ሽርጣችንን ያውል ከፈለገ ፎጣ በማለትም ቁጣቸውን ሲገልጹ ታይተዋል ይህ ደግሞ ግርምትን ፈጥሯል በአሁኑ ሰዓት ከተከታታይ ማጥቃት ወደ መከላከል የገባው ህወዕት በየግንባሩ ከባድ የሆነ ምት እየገጠመ መሆኑ ነው የታወቀው ከኢትዮጵያ ሁኔታ ጋር በተያዘ አርማሽ በሚል ድምፃዊ ቴድሮስ ካሳውን ቴዲያ ፍሮ የለቀቀው ሙዚቃ በራሱ ዩቲዩብ ሙዚቃ በተለቀቀ በ25 ቀናቶች ውስጥ ብቻ ከ ሚሊዮን ጊዜ በላይ የተደመጠ መሆኑ የራሱ የዩቲዩብ የእይታ መረጃ አመላክቷል በዚህም በዚህም ዓመት ከተለቀቁ ነጥላ ዜማዎች ትልቅ ተቀባይነት ያገኘው ሙዚቃ ለመሆን በቅቷል እንደሚታወሰው ይኸው ሙዚቃ በተለቀቀበት ተከታታይ አምስት ቀናቶችም አለም ላይ የተደመጡ ካሉ ከ20 እስከ 28 ሙዚቃዎች ውስጥ የተካተተ አንድ ሙዚቃ ለመሆንም በክቷል ቴዲ አፍሮ በዚህ ሙዚቃው የኢትዮጵያን ወቅታዊ ችግር ምጥ ብሎም መጻ የተስፋ ያመለከተበት ሙዚቃ ነው የቴዲ አፍሮ ሙዚቃ በዚህ አጭር ጊዜ ውስጥ አምስት ሚሊዮን አድማጭን ካስመዘገበ ምናልባትም በአመት በሚቆጠር ጊዜ ውስጥ የሚሊዮኖችን አድማጮችን ጆሮ በማግኘት ሪከርድ ሊሰብር ይችላል የሚሉ ግምቶች ከወዲሁ ተሰንዝረዋል አሜሪካ በኢትዮጵያ መንግስት ግልበት ለማድረግ ሁሉንም አማራጭ መንገዶች የተከተለች ነው ሲል ታዋቂው አሜሪካዊ የምርመራ ጋዜጠኛ ጀርሜ እስካሂል አጋልጧል አሜሪካዊ የምርመራ ጋዜጠኛ ጸሐፊ የጆርጅ ፖልክ ቦክ ሽልማትን ያሸነፈው የዝነኛው የብላክ ዋተር መጽሐፍ ደራሲ ጀርሚ እስካሂል ከሰሞኑ ዴሞክራሲ ናዋ በተሰኘ የቴሌቪዥን ፕሮግራም ላይ ቀርቦ ስለ ወቅታዊ የአለም ሁኔታ ማብራሪያ በሰጠበት ወቅት ነው ይህንን የአሜሪካንን ሴራ ያጋለጠው በዚህ ወቅትም ስለ የኢትዮጵያ ጉዳይ ሳቡን ያንጸባረቀው ጄርሚስ ካሄል ከረጅም የሥራ ልምዱ በመነሳት አሜሪካውን ላይ በኢትዮጵያ ጉዳይ እየተንቀሳቀሰች የምትገኝበት ሁኔታ የስርዓት ለውጥ የማድረግ ጥረት ነው ሲል ገልጾታል ዋሽንግተን ፍላጎቷን ከግብ ለማድረስ ከምትጠቀምባቸው መንገዶች መካከል ዲፕሎማሲ ማዕቀብና ማስፈራሪያ ህጋዊ ቅቡልነት ያለው የኢትዮጵያ መንግስት በኃይል ገርስሳ በምትኩል ታስቀምጣቸው ላሰበቻቸው አሻንጉሊት መንግስት ድብቅ ድጋፍ ማድረግ እንደሆኑ አብራርቷል አሜሪካ በአገራት ያገዛዝ ለውጥ መፈጸም የኖረ ፖሊሲ እንዳላት ያነሳው ጀርሚ እስካይል አሁን በኢትዮጵያ ጉዳይ የተከተለች የምትገኘው መንገድ የዛ ፖሊሲ አካል መሆኑን ጂኤምኤን ዘግቧል በጀርሚ እስካኤል ንግግር መሠረት አሜሪካ ህወትን በጀርባ ትደግፋለች በድርድርና ተኩስ አቁም ይደረግ ስምም የአገዛዝ ለውጥ አጀንዳዋን ልታስፈጽም አቅዳለች በአሰተኛ መረጃ ሽብር በመንዛት እኩ ያለሟ ማስፈጸም ተያይዘዋለች በማለት መናገሩን የአዲስ ማለዳ ዘገባ አመላክቷል ትዊተር የማህበራዊ ድረ ድረገጽ ምራቢያን የአፍሪካ አገራት ጣልቃ ግብነት በተመለከተ ከፍተኛ የተቀናጀ ተቃውሞ የሚያሰማውን ኖ ሞር በቃ ንቅናቄ አቀጣጣይ ገጾችን መዝጋት የጀመረ መሆኑን ማርች ባሰራጨው ዘገባው አስታውቋል ይኸው በቃ የሚለው የማኅበራዊ ትስስር ገጽ ንቅናቄ ከኢትዮጵያ አልፎ ኤርትራን አካቶ ወደ ሌሎች የአፍሪካ ሀገራት ጸረ ምራቢያን ጣልቃ ግብነት መሸጋገሩ ያስደነገጠው የትዊተር ተርማ ትስስር ገጽ የመልእክቱን በከፍተኛ ደረጃ ተቀባይነት ማግኘትና መስፋፋትን ተከትሎ ነው ወሳኝ አቀጣጣይ ናቸው ያላቸውን የትዊተር የተስስር ገጾች ከገጹ ላይ ማውረድ የጀመረው በዚህ ዙሪያ የትዊተር ኩባንያ የሰጠው ምንም አይነት አስተያየት የለም ተብሏል በርካቶች ግን በዚህ የትዊተር ተግባር የብዙዎች ድምፅ እየታፈነ ነው በማለት አሁንም ተቋማቸውን እያሰሙ ይገኛሉ በነገራችን ላይ ንቅናቄው ከአፍሪካ ባለፈ መላ ጥቁር ህዝቦች ሳይቀር ማነቃቃት የጀመረ ሲሆን በዓለም የተለያዩ ክፍሎች የሚገኙ ተጽዕኖ ፈጣሪ አርቲስቶች እና የተለያዩ ባለሙያዎች ንቅናቄውን እየተል ሲያቀሩት ይገኛሉ አንዱ ንቅናቄ ተሳታፊ መሆኑም የተረጋገጠው አፍሪካ አሜሪካቡ የሙዚቃ ቀንቃኝ ኤካን ሃሽታግ በቃ ንቅናቄን ተቀላቅሏል ከዚህ ጋር በተያዘ ዝነኛው ሙዚቀኛ ኤካን ኢትዮጵያውያን ትውልደ ኢትዮጵያውያን አፍሪካውያን እና የኢትዮጵያ ወዳጆችን ጨምሮ አለምን እያነቃቀ ያለውን የሃሽታግ በቃ ንቅናቄ ወይንም ኖሞር ንቅናቄን በመደገፍ ምዕራቢያን በኢትዮጵያ ላለፍ ሲልም በአፍሪካ ላይ የሚያደርጉትን ያልተገባ ጫና ተቃውሟል ኤካን ድምፃዊ የ ሙዚቃ ፕሮዲውሰር እና ሥራ ፈጣሪ አርቲስት ሲሆን ለግራሚ አዋርድ ሶስት ጊዜ ታጭቷል ከዚሁ ጋር በተያያዘ በአሁኑ ሰዓት በአፍሪካ በኢትዮጵያ ኤርትራ ብቻ ሳይሆን በሱዳንና በቻድ ሳይቀር ከፍተኛውን ንቅናቄ በመደረግ ላይ ነው የአሜሪካው የአፍሪካ ቀን ልዩ መልእክተኛ ጄፍሪ ፌልትማን በዚሁ በሱዳን ምድር በነበረበት ዕለት መፈንቅለ መንግስትን ያስተናገዱ ሱዳናውያን ከዚህ ጀርባ የአሜሪካና የግብፅ እጅ አለበት በማለት ዛሬም ድረስ ያላቆመ ሕዝባዊ ተቋማቸውን ገፍቶበታል በተመሳሳይ መልኩ በፈረንሳይ ወታደሮች እጅ የምትገኘው አፍሪካዊቷ ኒጀርም ፈረንሳይ ሆይ እጅ እጅሽን ከእኔ ላይ አንሺ በማለት ህዝቧ ከፍተኛ ተቃውሞን አድርጓል በዚህም በሺዎች የሚቆጠሩ ኒጀራውያን የፈረንሳይ እጅ አዙር አገዛዝ ና የኢኮኖሚ ብዝበዛ በቃም ብለው ወደ አደባባዮች ተማዋል ፈረንሳይም የሳይል ብርጌድ የተሰኘውን ጦሯን ከማሊ ወደ ኒጀር አንቀሳቅሳለች ትላንት ምሽት ቴራ በተሰኘው ኒጀር የድንበር ከተማ አድሮ የነበረው ጦር ዛሬ ወደ ርዕሰ መዲኗ ኒያሚ ሊገባ ሲል በሺዎች የሚቆጠሩ ኒጀራውያን አናሳለፈን ብለው መንገድ ዘግተው ከወታደሮቹ ጋር ተፋጠዋል በአንድ ድምፅ ውጡልን አንፈልጋችሁም የሚል መፈክሮችንም እያሰሙ ይገኛሉ በዚህ ዙሪያ ፈረንሳይ ከማሊ እስከ ኒጀር ብሎም እስከ አልጄሪያ ከባድ ተቃውሞ እየደረሰባት ባለበት በዚህ ሰዓት የአፍሪካ ህብረት ግን ድምፁን ማጥፋቱን መርጧል